እኔ አሁን በድፍረት መናገር የሚቻለው የወልቃይት የራያ እንደተባለው በትግራይ ክልል ተካለው የሚገኙ ቢሆንም የዛ አካባቢ ጥያቄ ብቻ አይደለም። አሁን ፋክቹዋሊ ሶስቱን ዓመት ከ2008 ጀምሮ ወልቃይትን ደረታቸው ላይ ለጥፈው የሞቱ ወጣቶች አሉ። ለምንድን ነው እንደዛ የሆኑት? ጥያቄው ስለሌለ ነው አይመስለኝም። ውሳኔው ምንም ቢሆን ምን ጥያቄውን በነፃነት ለማስተናገድ ምን ያክል ዝግጁ ነን? ቃሉም እኮ እንዲጠራ አይፈቀድም ነበር። ከተወሰነ ዓመታት በፊት ቃሉን መጥራት እንደ ወንጀል ነበር የሚቆጠር። የወልቃይት ጥያቄ 2008 በትክክል ለፌዴሬሽን ምክር ቤት ቀርቧል። ፌዴሬሽን ምክር ቤት እኛ አይመለከተንም፣ መጀመሪያ ወደ ትግራይ ብሔራዊ ክልላዊ መንግስት ይሄድ ተብሎ የተከበሩ አቶ ያለው አባተ በነበሩት እሳቸውን በጊዜው ባረጋገጡት ለትግራይ ብሔራዊ ክልል እንደሄዱና የትግራይ ብሔራዊ ክልል ምክር ቤት እንደተቀበለ አረጋግጠውና ነግረውናል። ይሄ ስህተት ከሆነ እንታረማለን ወይም እናንተ ትታረማላችሁ ማለት ነው። ይሄ ከቀረበ በኋላ እሺ፣ ጊዜው ሄደ። ከሄደ በኋላ ደግሞ ምንድነው የተደረገው? በፌዴሬሽን ምክር ቤት ላይ ደብዳቤ ጽፋችኋል። ደብዳቤ የጻፋችሁት ምንድነው የሚለው የተሟላ ነገር የለም ተብሎ የተጻፈው የተሟላ ነገር ስለሌለ አሟልታችሁ ስላልመጣችሁ ጉዳዩን አናየውም የሚል ደግሞ ደብዳቤ ተጽፏል። ያልተሟላ ከሆነ ለምን ከሁለት ዓመት በኋላ ተጠብቆ አልተሟላም ይባላል? ፌዴሬሽን ምክር ቤት ለምን አያየውም? ይሄ አሁን ስታቀርቡ ድምስምስ ያለ ነገር የመሰለኝ ነገር አለ። ግልጽ ሁን፣ እኛም ግልጽ ሁነን ሌላውን ግልጽ እንዲሆን እኛም ምላሽ መስጠት ስላለብን ነው። ያልተሟላ ነገር ሲኖር ፌዴሬሽን ምክር ቤት የወልቃይት ማንነት ጥያቄ ኮሚቴ ሲመጣ እነዚህ መስፈርቶች ስላላሟላ አሟልተህ እንድትመጣ ተብሎ በጊዜው ለምን ጥያቄው በአግባቡ ለሚመለከተው አካል አልቀረበም የሚል ቅሬታ አለኝ። ወልቃይት ጥያቄ ሆነ ሀገራዊ ጥያቄ ሆኗል። ኦልሞስት እንደዛ አካባቢ ጥያቄም አይደለም፣ ኢንተርናሽናል ተባይም ይዘዋል አይደል? ምንም አሁን እኮ ይሄ ሀገር የሞቀው ሳይ ሞቀው ሀገር ያወቀው ነገር ክብርት አፈ ጉባኤም አከብራለሁ አስተያየቶን፣ ግን እርስዎም የተቸገሩ ይመስለኛል። ለምን እርስዎ የቲፒኤልኤፍ ስራ አስፈጻሚ ኮሚቴ አባል ነው፣ በሌላ ካፓሲቲ ወልቃይት ያለበትን አካባቢ የሚያስተዳድረው ቲፒኤልኤፍ ነው። የሀውስ ኦፍ ፌዴሬሽን ደግሞ ክብርት አፈ ጉባኤ ነው። ይሄ ጥያቄ ወደዚህ ሲመጣ ተወደደም ተጠላ ገለልተኝነት ባለው መንገድ መከናወን አለበት። ወደ ምክር ቤቱ ለመቅረብም እኮ ራሱ የመጀመሪያው ለምሳሌ አንድ ጉዳይ በዋና ጉዳይ በዝርዝር ይታይ ለማለት መጀመሪያ በሰበር አጣሪ ችሎት የምናደርገው እንደ አጣሪ ችሎት የሚባል ነገር አለ። አጣሪ ችሎት ጉዳዩን ማሳለፍ አለበት ወደ ዋና ጉዳይ ወደ ዋናው ችሎት። አጣሪው ላይ በቀላሉ ሊሰናከል ይችላል። እርስዎ ባያስቡትም ይቸገራሉ፣ በዚህ ጉዳይ እርግጠኛ ነኝ፣ በጣም ይቸገራሉ። እርስዎ በግል በንጽህና ሊሰሩ እንኳ ቢሞክሩ በዚያ ካፓሲቲ በሌላ መንገድ በትልቁ ኤግዜክቲቭ ኮሚቴ ውስጥ ካሉ በአፈ ጉባኤነት መስራት የራስ ጉዳይ በራስ መድኃኒት ያህል ነው። በጣም ከባድ ነው። የማንነት ይታወቅልኝ ጥያቄ በሁለት ክልል ብቻ ነው ያለው። ቤንሻንጉል የለም፣ ቤንሻንጉል ጉሙዝ ክልል እዚህም ስላላችሁ። ጋምቤላ የለም። ምናልባት ከተሳሳትኩኝ አርሙኝ፣ ሁለታችን ሆነን የምንሰራው ስለሆነ ጋምቤላ የለም፣ ሱማሌ የለም፣ አፋር የለም፣ ትግራይ የለም፣ አማራ ክልል የለም። ሕግና ስርዓቱን ጠብቆ የማንነት ይታወቅልኝ ጥያቄ አያስገብቶ እነዚህ የጠሯቸው ክልሎች በፌዴሬሽን አሁን የለም። የዲናል ፖለቲክስ አይነት ነገር የክህደት ፖለቲካ ነው የሚሆነው። አሁን ያኛውን እንደሌለ ለመቁጠር ወደምንሄድበት ውይይት ውስጥ ብንገባ ብዙ ጥቅም የለውም። አላገለገለም ላለፉት 27 ዓመታት። የሚሻለው እውነቱን እውነት ብሎ በዛ ላይ እንዴት እንፍታው፣ ያን ችግር ይሄን የተፈጠረ ችግር በምን መልክ እንፍታው ማለት አይቀልም ወይ? ምክንያቱም ለእናንተ ስላልቀረበ ለምክር ቤቱ ስላልቀረበ እኔን አይመለከተኝም ወይም ደግሞ እኛ እናየውም ለማለት ድፍረት እንዴት ሊያገኝ ይቻሉ? ሰው ይከብዳል በጣም። መጀመሪያ ማንነትን አለኝ የሚል አካል በክልሉ ያለው መስተዳደር እርከኖች ጠይቆ ፕሮሰሱን ሄዶ ክልል ከወሰነ በኋላ ፌዴሬሽን ይገባል ይላል ማለት ነው። ወልቃይት እዚህ አዲስ አበባ ድረስ አልመጡም?
የወልቃይት የማንነት ጥያቄን በማንሳታቸው ምክንያት ተሰደው ከቀያቸው ተፈናቅለው አዲስ አበባ ፌዴሬሽን ምክር ቤት ኢትዮጵያ ቴሌቪዥን እናንተ ድረስ አመጡ? ወዴት ወዴት ነው የምወስደው? አላማጣ እስር ቤትን ሂደን ማየት እንችላለን። የታሰረ አማራ የለም? አማራ ነው ብሎ በመጠየቁ ዳንሻ እስር ቤት ሂደን ማየት እንችላለን? የታሰረ የለም? ስለዚህ እንዲህ በማለት አይደለም የምንፈተው። ወይም ደግሞ አገኝስት ለረጅም ዓመታት ይህን ጥያቄ ሲጠይቅ የነበረ የወልቃይት ኮሚቴ ላይ አገኝስት ሌላ ኮሚቴ አደራጅተን በማምጣት ጥያቄው እንድናድበሰብሰው ብን ሞክር አይሆንም፣ ሊሆን አይችልም። ስለዚህ እኔ ከአሰራር አላመለከቱን የትግራይ ብሔራዊ ክልላዊ መንግስት ጥያቄውን ለማዳመጥ ፍላጎት የለውም እያን እያቋ እንትን እያን ያን ጥያቄ ለማዳመጥ ፍላጎት ከሌለው እኛ አናይም ብለን የዜጎችን መብት የምናፍነው ከሆነ ትክክል አይመስለኝም። ስለዚህ ምንም ይሁን ምንም ጥያቄውን አዳምጠን እልፍ ብለን ግማሽ መንገድ እንኳን ሄደን በተራ ፕሮሲጀር ሳንታጠብ ችግሩን ለመፍታት ዲስከሽን ውስጥ ጆሮ ብንሰጥ ጥሩ ይመስለኛል እንጂ ፌዴሬሽን ምክር ቤት ከዚህ በኋላ የጥያቄ አይመለከተውም ብሎ አቋም መያዝ ለዚህ ወቅት የሚመጥን ሶሉሽን ነው ብዬ አላስብም። የፌዴሬሽን ምክር ቤት በራሱ መንገድ መፍታት እየቻለ መፍታት እንዳይቻል እጁም አለበት የሚል ነገር አለኝ። ምንድነው ፈጥነ ይመለከተኛል አይመለከተኝም በሚል ላይ እጁን እንትን አላደረገም፣ ማጓተት ነው የነበረው። ጥያቄዎቹ ገዝፈው ሂደው የሰብአዊ መብት ጥሰት ካስከተሉ በኋላማ እንዲህ ሁለት ዓመት ከሞላው ከዛ በኋላ እንቶኔ ካላቀረበ ከዛ ካልመጣ እንዴት ሊባል ይችላል? ኦልሬዲ የሰብአዊ መብት ጥሰት ደርሷል። ግሮስ ሂውማን ቫዮሌሽንስ ሂውማን ራይትስ ቫዮሌሽን ደርሷል። ሰው መሞት ጀምሯል። ቆየ ከመሞት ልጅ። ስለዚህ እኔ እያልኩ ያሉ ሀቁን ነው እየተናገርኩ ያለሁት። ሀቁን ህግና ስርዓቱን ተከትሎ ይህ ፌዴሬሽን የገባው ይሄ ነው። አሁን እንፈታለን እያለ ያለ ነው ይሄ ነው። የማንነት ፖለቲካን በድፍረት የምናራምድ ድርጅቶች ነው ኢህአዴግ። ታዲያ እንደዛ ከሆነ የወልቃይት የራያ የማንነት ጥያቄ ለምን ይከብደዋል? ኢህአዴግን ቲፒኤልኤፍ ለምን ያስፈራዋል? ኢህአዴግን ቲፒኤልኤፍ እነዚህ ላይ በግልጽ መነጋገር ካልቻለን ወደ ትክክለኛ መፍትሄ የምንመጣ አይመስለኝም። በተጻፈ ህግ፣ በአሰራር፣ በታሪክ ከህዝብ ግጭት በመለስ ችግሩን ለመፍታት ዝግጅት እያደረግን እንዳልሆነ ነው የሚያሳየው። ለምን ይፈራል? በዛ አካባቢ እንዲህ አይነት ጥያቄዎች በነፃነት እንዲቀርቡ ቅድመ ሁኔታ ለምንድን ነው የማናመቻቸው? ጥያቄ በማፈን ጥያቄው የለም ወደ ማለት ለምንድን ነው የምንሄደው? ይህን ካልቀየርን አልተማርንም ማለት ነው። አሁንም መልሰን ወደ ችግር ውስጥ ነው የምንገባው። እውነት ምቹ ሁኔታ አለ በዛ አካባቢ ጥያቄው አዎንታዊ የሚሆን አሉታዊ ምላሽ እንዲያገኝ የሚደረገው ነገር እሱ የመጨረሻ ውሳኔ ነው። ግን ምቹ ሁኔታ አለ ወይ? ጥያቄው በምንም መልኩ ይቅረብ እንዲቀርብ የሚፈቅድ ምቹ ሁኔታ አለ ወይ? ማፈን እኮ ነው ያለው። ስለዚህ አሁን ፌዴሬሽን መልስ መስጠት እየተዘጋጀ ያለው ለሁለቱም ክልል ነው፣ አሁን እንዳስቀመጥ ነው ማለት ነው። አሁን ክልል ካልመለሰው ያው አጥንተን ምናልባት የተከበራቱ ወርቁ የካቲታ አሉት እንጂ ከጥር እንጀምራለን ነው እኛ ከጥር እንጀምራለን። ቢሻል እናንተ መልሱት፣ ካልሆነ እኛ ጥር ጀምረን ለቀጣይ ጉባኤ እናቀርባለን። ለቀጣይ ጉባኤ ማለት ነው በእነዚህ አራት ወይም አምስት የማንነት ታዋቂ ጥያቄ ማለት ነው። በሌላው ግን የምንገባው ነገር የለም ማለት ነው። ክልሎች ካልፈቀዱ አንገባም የሚለው ሀሳብን እንቀበለው። ክልሎች የማንነት ጥያቄን አንቀበልም ብለው ቢደፍቁ የት ላይ ነው የምንቆመው? ፌዴሬሽን ምክር ቤት የት ላይ ነው የሚቆመው? ስለዚህ በግልሎች በጎ ፍቃድ ላይ ብቻ ነው የሚመሰረተው ማለት ነው። ፕራክቲካሊ ማንቀበልም የሚሉ ክልሎች አሉ። ለመስማት ለማዳመጥ ፍላጎት የሌላቸው ክልሎች አሉ። 1987 ህገ መንግስቱ ሲወጣ በ1984 እንደተካለሉ ምንም ለውጥ ሳይደረግባቸው ከቁጥር ስያሜ ወደ ብሔር ስያሜ ብቻ የተሸጋገሩ ክልሎች ለምሳሌ አማራ ክልል በ1987 የአስተዳደር ወሰኑ ተካሏል ብሎ መውሰድ አይቻልም። በ1984 ነው የተካለለው።
በዚህ ምክንያት አሁን ከሳደር ወሰን ጋር ከማንነት ጋር የሚያያዙ ጥያቄዎች ሊስተናገዱበት የሚገባው መንገድና አግባብ ይሄንን አርጊመንት መነሻ አድርጎ መታየት ይኖርበታል ከሚል ለማንሳት ነው። የወልቃይት ህዝብ ጥያቄ ልማት ነው። ካሁን በፊት ሰምቼ ነበር የራያ ህዝብ ጥያቄ ልማት ነው። ይህ በማለትም ጥያቄ ብናፍኖ አንችልም። እናዳምጠው፣ ምንም ይሁን ምንም እናዳምጠው። አዳምጠን መልስ ለመስጠት ራሳችን እናዘጋጅ። ሪሊ የትግራይ ብሔራዊ ክልላዊ መንግስት የራያን እና የወልቃይትን ህዝብ ጥያቄ ለመመለስ ለማዳመጥ የሚችል ስታንድ ላይ ነው ያለው አይደል? ፍራንክሊ ስፒኪንግ ክብርት አፈ ጉባኤ ቆቦ ላይ ከራያና አላማጣ ተፈናቅሎ የመጣውን ሰው ቢያዩ የተሻለ ይመስለኛል። በማንነቱ ምክንያት ጥያቄ ስላነሳ ጉዳዩን በተለመደው መንገድ የማየት አዝማሚያ የታየበት ነው የሚመስለው። በእኔነት ለምሳሌ ወልቃይትን በተመለከተ የተነሳው የወልቃይት ጉዳይ የፌዴሬሽን ምክር ቤት ጉዳይም አይደለም የሚል ጉዳይ ይዞ ከመጣ እንደውም በባሰ መንገድ ነው ጥያቄውን ለማየት እየሞከረ ያለው ማለት ነው። ከዚህ በፊት እንደነበረ ቅድመ ሁኔታ አልተሟላም ምንም አላለም ከሚለውም ዘሎ የእኔ ጉዳይ አይደለም፣ ምክንያቱም በአካባቢው የማንነት ጥያቄ የለም የሚል ሌላ ጥያቄ ስለቀረበ። እኔ መሆን ያለበት የሚመስለኝ እንዲህ አይነት ጥያቄዎችም ካሉ የማንነት ጥያቄ አለን ብለው ለሚያነሱ ጥያቄዎች ጉዳዩ ሲታይ ሌላ ማስረጃ ሆኖ ይታይ ካልሆነ በስተቀር ቶታሊ ጥያቄ የለም ብሎ መደምደም የሚያስችለው ነው ወይ? እንደተባለው ህይወት እየጠፋ ነው። አንዱ ክልል በከፍተኛ ደረጃ ሰፊ የሆነ ንቅናቄዎች አሉ ያነሳችሁት ነገር፣ ግን እኛ ያቀረብነው ጥሬ ሁኔታዎችን ነው። የቀረበው ጥያቄ በማመልከቻው ላይ እየተቀመጠው ነገር ነው። ከቀረቡት ማመልከቻዎችን የሰው ህይወት መጥፋቱ ለምሳሌ ይህን ያህል ሰዎች ተሰውረውብናል፣ ይህን ያህል ሰዎች ሙተውብናል የሚል ለተከበሩ አፈ ጉባኤም ቀርቧል፣ ለእኛ ኮሚቴም ቀርቧል። ስለዚህ እነዚህ ከዚህ አኳያ ሪፖርት መልክ ክልሉም ቀርቧል፣ ወደ ክልሎችም ቀርቧል። ውሳኔው ምንም ይሁን ምን በዚህ አካባቢ የሚኖሩ ህዝቦች የሚያነሱት ጥያቄ በነፃነት እስኪ ይቅረብ፣ ከዛ የዘረጋነውን ስርዓት ተከትለን ምላሽ ለመስጠት እንሞክር ሰላማዊ በሆነ መንገድ። ይህን እኮ ነው ማድረግ ያልቻልነው። በጣም ቀላሉን ነገር ነው ማድረግ ያልቻልነው። ስሌት ውስጥ ሳንገባ ጥያቄው እንዲስተናገድ ለምንድን ነው የማናደርገው? በነገራችን ላይ በዚህ ጥያቄ አፈታት ዙሪያ የእኛ ፓርቲ በአቋም ደረጃም የያዘው ባለፉት ዓመታት ጥያቄውን ኢግኖር እያደረግን ህብረተሰቡ ወደ ግጭት ጭምር እንዲገባ አድርገናል የሚል አቋም ነው ያለን በእኛ በኩል። ስለዚህ ህብረተሰቡ ነፃ ሆኖ በዘረጋነው አሰራር መሰረት እንዲስተናገድ ኢህአዴግ ምቹ ሁኔታ መፍጠር አለበት፣ እኛም መታገል አለብን። ከዛ ውጭ ጉዳዩን አሁንም በችላ እያለፍነው ከሆነ ሰላማዊ በሆነ መንገድ ጥያቄው እንዳይፈታ እያመቻቸ እንደሆነ የሚሰማኝ እና የፌዴሬሽን ምክር ቤትም ለታሪካዊ ኃላፊነት ያለበት ይመስለኛል። የወሰን አከላለል ካለ ደግሞ ጥረት እንዳልኩት በቃ ቁጭ ብለን እንወያይ፣ ተወያይተን እንፍታው። እስካሁን ግን ወደ ፌዴሬሽን የመጣው ነገር የለም። ስለዚህ ምንድን ነው ግን ገኖ የሚታየው? ይህን ነገር ነው ገኖ የሚታየው። ስለዚህ ገዢ ችግሩ ምንድን ነው የሚል በጣም እንዳላችሁት ጥናት ያስፈልጋል። ክብርት አፈ ጉባኤ ባለፉት ጊዜያት በተከታታይ በሚሰጧቸው መግለጫዎች ውሳኔ የሚመስሉ መግለጫዎችን ጭምር እስከ መስጠት መድረስ አለቦት ብዬ አልወስድም። ትክክልም አይደለም። ተቋማዊ ነጻነት መከበር መቻል አለበት። ህብረተሰቡ ጥያቄውን በነጻነት እንዲያቀርብ እድል መሰጠት መቻል አለበት። ውስጥ ክልላችን ውስጥ ያለው የመልካም አስተዳደር ችግር እንደ ጉድ ነው። አንዳንዱ ማለት አንዳንዱ ስታቀርበው ሌላ የፖለቲካ ኢምፕሊኬሽን ስለሚፈጥር ዘለል ብለን የምናልፈው ነገር አለ። የመልካም አስተዳደር ችግር ምን ያህል በየክልሉ እየተሰቃየ ያለው ህዝብ ውስጣችንን ዴሞክራሲያዊ ስርዓት አይደለ እየገነባን ያለ ነው? ከችግር እንወጣለን ብለን አይደል እየተወያየን ያለ ነው? ጉዳት ለመቀነስ አይደል እንደ እየታገልን ያለ ነው? ስለዚህ በዛ መንገድ ይሄ ጥያቄ የተስተናገደበትና አሁንም አቋም የተያዘበት መንገድ በጣም ትክክል አይደለም። የወልቃይት ጉዳይ ወልቃይት ትግራይ ላይ ያለው
ልክ ቅማንት አማራ ክልል ነው ያለው። ህዝቡም አማራ ነው፣ ያው መሬቱም አማራ ነው። አማራ ክልል መለሰው፣ ስለዚህ እንኳን ተሰጠው። የዛ ማህበረሰብ አማራ ክልል ነው ያለው፣ ኦሮሚያ ክልል ነው ያለው መሬቱ ህዝቡም። ስለዚህ ኦሮሚያ ክልል ወሰን ከወሰነ በኋላ ፌደሬሽኑ ወስናል። ስለዚህ ወልቃይትም ትግራይ ክልል ነው የሚያስተዳድረው፣ ትግራይ ክልል ይመልሰው። ከጨቋኝ አፋኝ ነው ጨቋኝ ነው ወዘተ ወዘተ የሚባለው ካለ ትግራይ ክልል እዚህ ያለ እሱ ይጠየቅ። እኔ ወደ ታሪኩ ወደ ምኑ መመለስ አልፈልግም። ሁለቱም ህዝቦች ወንድማማች ህዝቦች ናቸው። የቀጣይ ጣፈንታቸው አብረው መኖር ነው። ነገር ግን እኛ ጉዳዩን እያያዝን ያለንበትና ምላሽ እየሰጠንበት ያለው መንገድ ህብረተሰቡን የሚያቃቅርና ወደ ባሰ ችግር የሚያስገባ ስለሆነ እኛ እንታረም። አንዱን ሲመቸን በእጃችን፣ ሌላ ሲቸግረን በማንኪያ አይደለም። የሚቀየር ነገር ካለ ሁሉም ብሔር ብሔረሰቦች ተወያይተውበት ይቀየራል፣ በተቀየረው ይሰራል።